ሰላም የአስቹ ጄፊክስ ተከታታዮች እንደምን አላችሁ? የዛሬ ኮርሳችን በአዶቤ ፎቶሾፕ ላይ ስለ ክሊፒንግ ማስክ እና አዶቤ አፍተር ኢፌክት ላይ ትራክ ማት ይመለከታል ማለት ነው። እነሱን አንድነትና ልዩነታቸውን እናያለን ማለት ነው። ስለዚህ የመጀመሪያ ስራችን ፎቶሾፕ እንከፍታለን። እንደምታዩት ምስሎችን ከኢንተርኔት ላይ ማውረድ ትችላላችሁ። እንደነዚህ አይነት ምስሎችን ይሄኛው ምስል አለኝ። እነዚህ ምስሎች አሉ። ደስ ያለን ምስል አውርደን መጠቀም እንችላለን ማለት ነው። የመጀመሪያው ስራችን የሚሆነው እንደነዚህ አይነት ፒክቸሮችን ምስሉን ባክግራውንዱን ሪሙቭ ማድረግ ነው። በዚህ እንደምትመለከቱት ይሄ ከ2020 ጀምሮ ኦብጀክት ሴሌክሽን ቱል የተጨመረበት አለ። በዚህ ሴሌክት ማድረግ ትችላላችሁ። ከዛ በታች የሶፍትዌር ቨርዥን ከሆኑ ግን በእነዚህ ቱሎች መስራት ትችላላችሁ ማለት ነው። ኦብጀክታችሁን ሴሌክት ማድረግ ትችላላችሁ። ይሄ ተመሳሳይ ከለር ብላክ ከለር ብቻ ስላለ በዚህ ያደርጋለሁ ማለት ነው። ዜን ከዛ በኋላ ምንድነው ማድረጋው ሴሌክት ሄደን ኢንቨርስ ዜን ኢንቨርሱን አልፈልገውም ዲሊት ጫናለሁ ማለት ነው። ኢንቨርስ አልፈልገውም ዲሊት ጫናለሁ። አሁን የኢትዮጵያን ካርታ ተስከረን ማለት ነው። ከዚህ በኋላ ምንድነው የምንሰራው ይሄ ፒክቸር አለ። ይሄ ፒክቸር አራት ማዕዘኑን ይዘን ሽፍት ተጭነን እኩል እንዲሄድልን አልት 2022 ላይ አልት ተጭናችሁ ከፍ ታርጉታላችሁ። እንደሚመቻችሁ ታርጉታላችሁ። ዜን ምስሉ ከላይ ነው ያለው፣ ካርታው ደግሞ ከታች ነው ያለው። ስለዚህ ምን እናደርጋለን? ከላይ ያለውን ራይት ክሊክ እናደርግበትና ክሊፒንግ ማስክ ማለት ነው። ስለዚህ ይሄ ፒክቸር በኢትዮጵያ ካርታ ልክ ምን ሆነ ማለት ነው? ክሊፕ ማስክ ሆኖ ገባልኝ ማለት ነው። ከታች ከፈለኩ ላየር ኒው ላየር እና አንድ ላየር አስገባልታለሁ። ዜን ቢጫ ባክግራውንድ አለኝ። ቢጫዬን አልት ፕላስ ባክስፔስ ተጠቀምና ባክግራውንዴን ሞላዋለሁ። ከታች አደርግለታለሁ። በዚህ ፋንታ ሌላኛው ምንድነው ሌላ ኢሜጆችን ካሉ እንደዚህ አይነት ኢሜጅ ካለን ይሄኛውን ኢሜጅ ክሊፕ ማስክ አድርገን ማስገባት እንችላለን ማለት ነው። ይሄኛውን ኢሜጅ እዚህ ክሊፕ ማስክ አለው ውስጥ ማስገባት ነው ማለት ነው። ዜን ከላይ ያለውን ፕራዮሪቲ ኦፍ ስናደርግለት ልጁ በዚህ መልኩ ክሊፕ ማስክ ነው ገባ ማለት ነው። ሳይዙን ማሳነስ መጨመር ትችላላችሁ። በቀላሉ የሙዚቃ ፖስተር እንደዚህ መስራት ይቻላል ማለት ነው። ሰሞኑን ያው ዳዊት ጽጌ አዲስ ዘፈን ለቋል። ይሄን የምንሰራውን ፕሮጀክት አፍተር ኢፌክት ላይ ወስደን እንሰራለን ማለት ነው። ፎቶሾፕ ላይ ክሊፒንግ ማስክ ማለት ምን ማለት ነው ስንል ከላይ ያለው ኦብጀክት በታችኛው ኦብጀክት ስር በዛ ሼፕ እና በዛ መጠን ክሊፕ ሆኖ ወይም ደግሞ ይቆረጣል ማለት ነው። ወደ አፍተር ኢፌክት ስንመጣ ባዶ ኤሪያ አለኝ። እዚህ ጋር እንደምታዩት የቅድሙን ምስል እናስገባለን። ከዚህ እናስገባለን። እንደምታዩት ገብቷል። እሺ ዜን እዚህ ጋር የኢትዮጵያ የሚል ቴክስት አለኝ ማለት ነው። ኢትዮጵያ የሚል ቴክስት አለኝ። ስኬሉን ትንሽ ዝቅ ላድርገው ወይም ደግሞ ቴክስቱን ዳብል ክሊክ አድርጌ እዚህ ጋር ያለውን ፎንቱን ቴክስት ሳይዙን አሳንስለታለሁ ማለት ነው። አላይመንቱን እጠብቃለሁ ሴንተር ላይ እንዲሆንልኝ። በዚህ መልኩ አስቀመጥኳት ማለት ነው። ዜኒችን ምስል ከፍ ላድርጋት ስኬል ላድርጋትና ኤስ ነክቼ ከኪቦርዳችን ላይ በዚህ መልኩ ዜን የምፈልጋትን ፒክቸር ሽፍት ይዤ ወደ ታች ቆጥትና መጣታለሁ ማለት ነው። ከታች ምስል አለን፣ ከላይ ቴክስት አለን። ስለዚህ እዚህ ጋር ፎቶሾፕ ላይ ምንድነው ያደረግነው ክሊፒንግ ማስክ በሚባል ጨዋታ ነው የተጫወትነው። አሁን ደግሞ ስለ ትራክ ማት እናወራለን ማለት ነው። አሁን ከላይ ቴክስት አለን፣ ከታች ደግሞ ምን እንጠቀማለን ማለት ነው ኢሜጅ። ስለዚህ ይሄንን ኢሜጅ እዚች ጋር ትራክ ማት የምትላለች እዚያ ቲአርኬ ማት የምትላለች ትራክ ማት እቺን ሴሌክት እናደርግና አልፋ ማት ስንለው የታችኛው ምስል በላይኛው ቴክስት ተቆርጦ ቀረ ማለት ነው። አያችሁት? አልፋ ማት ሲሆን ማለት ነው። ፎቶሾፕ ላይ ግን የላይኛው ከላይ ምስሉ በታችኛው ሼፕ ነበር ተቆርጦ የቀረው ማለት ነው። በሱ ነበር ተቆርጦ የቀረው። በዚህ ትራክ ማት ሆነልን ማለት ነው። እየቀያየርን ያቸው አልፋ ማት ትራክ ማት የሚሉት አልፋ ኢንቨርትድ የሚላለን። ኢንቨርትድ ሲሆን ቴክስቱን ወደ ብላክ ቀየረው። አይታችሁት ከሆነ ነጭ ነበረ መጀመሪያ፣ ወደ ብላክ ቀየረው። አያችሁት? ወደ ብላክ ቀየረው ማለት ነው። ሉማማት የሚላለ ሉማማትም ተመሳሳይነት አለው ከአልፋ ማት ጋር ተመሳሳይነት አለው፣ ግን ልዩነቱን በኋላ ላይ እናያለን። በዚህ መልኩ እናደርጋለን ማለት ነው። እስኪ ፎር ኤግዛምፕል የዚህኛውን ኖርማል ኖትራክ ማት እናርገውና ቴክስታችንን በነበረበት ይሁንና የዚህን ኦፓሲቲ እናቀዝቅዛው ከታች እንደዚህ ሻዶው ነገር ወይም ደግሞ ወደ 11 አካባቢ አቀዘቀዝ ነው። ከዚህ በላይ እዚህ እንደምታዩት ቪዲዮ አለኝ። ይህን ቪዲዮ
አመጥቼ ከቴክስቱ በታች እለቀዋለሁ ማለት ነው። ይሄ ቪዲዮ እንደምታዩት ቪዲዮን እንደዚህ እንደምታዩት ነው። የኢትዮጵያ ቴክስት ደግሞ ከላይ አለ ማለት ነው። አሁን ይሄም ሙቭመንት በኢትዮጵያ ቴክስት ትንሽ ከፍ እናድርገው። አሁን ሳይዛችንን ኢትዮጵያ የሚለውን እንዲታየን እዚህ ካመጣና አልፋ ማት እለዋለሁ ማለት ነው። አያችሁት? ይሄ ቪዲዮ በማን ክሊፕ ሆነ ማለት ነው? በቴክስቱ ክሊፕ ሆነ። አሁን ፕላይ እንበለው። ቪዲዮ በቴክስቱ ልክ ብቻ ማት አድርጎ እየተንቀሳቀሰ ይሰራልናል ማለት ነው። ስለዚህ ፎቶሾፕ ላይ ክሊፒንግ ማስክ የምንለው ወደ አፍተር ኢፌክት ስናመጣ ደግሞ ትራክ ማት አለው። እዚህ አፍተር ኢፌክት ላይ ከፎቶሾፕ የሚለየው ምንድነው? እነዚህ ትራክ ማቶች 4 መሆናቸው ነው። አልፋ ማት እና ሉማ ማት የሚሉት ማለት ነው። እነዚህኞች ብላክ ኦፓሲቲ ላይ ዲፔንድ የሚሆኑት፣ እነዚህኞች ደግሞ እናያቸዋለን ለብቻ ከፍተን እናያቸዋለን ለየብቻ ልዩነታቸው ነው ማለት ነው። በዚህ መልኩ ይመጣል ማለት ነው። ይሄ አልፋ ማት ነው ያደረግነው። እስኪ አልፋ ኢንቨርትድ ማድረግ እንሞክረው። አልፋ ኢንቨርትድ ማድረግ ስናደርገው ቴክስቱ ምንድነው ብላክ ነው የሚያደርገው፣ ከታች ያለው ምስል አይቀይርልንም ማለት ነው። ሌላኛው ሉማ ማት ስናደርገው ከአልፋ ማት ጋር ተመሳሳይነት አለው። ሉማ ኢንቨርትድ የሚለውን ደግሞ እናያለን። አያችሁት? ቴክስቱን ብላክ ያደርገዋል፣ ግን የተወሰነ ትራንስፓረንሲ አለው ያሳያል ማለት ነው። የተወሰነ ትራንስፓረንሲ አለው ማለት ነው። እናያለን ማለት ነው። እዚህ ጋር ሶሊድ ክሬት አድርገን ደግሞ እንያቸው። ሶሊድ ክሬት አድርገን እናይ። የመጀመሪያው ቴክስት አለን። ከቴክስቱ ቀጥሎ ደግሞ አንድ ሶሊድ ወይም ደግሞ ሼፕ ፈጠርንለት ማለት ነው። ሼፕ ፈጠርንለት። አሁን ይችን ቴክስት ከታች ወደ ላይ ሙቭመንት እንፍጠራት። ይሄው እንግዲህ ኢንትሮዳክሽን ፓርት 2 ላይ ቴክስት እንዴት ሙቭመንት እንፈጥራለን፣ ኦብጀክት እንዴት ሙቭመንት እንፈጥራለን ኢንትሮዳክሽን ፓርት ላይ ስለሰራን ወይም ደግሞ ሞሽን ግራፊክስ በሚለው ትምህርታችን ላይ ስለሰራን በፖዚሽን በስኬል እንዴት አኒሜት ማድረግ እንደምንችል አይተናል። ዛሬ በፖዚሽን አሁን የምንስራ አንደኛው ሰከንድ ላይ እዚህ ባለበት ቴክስት ላይ መጀመሪያ ላይ ደግሞ ወደ ታች ይውረድ ብለን ይህን ሰራን ማለት ነው። ይህን አይነት ሙቭመንት ፈጠርን። ራይት ክሊክ አድርገን ይችን ኢዝ እናረጋታለን። ይህን አይነት ሙቭመንት ፈጠርን ማለት ነው። አሁን ይሄኛውን እናስረዝመው ወይም ደግሞ እንደልተውና እንደ አዲስ እንስራው። ኒው ሼፕ እናርግና በዚህ ሼፕ መሰረት አሁን እኛ ቴክስቱ እዚህ ጋር ብቻ ነው እንዲታይ የምንፈልገው። እንደዚህ አድርገን የዚህን አይነት ሼፕ እንፍጠር ማለት ነው። ዜና አሁን እዚች ጋር መተን እንደቀድሞ አልፋ ማት ስንል አያችሁት ምን ተቆረጠ ማለት ነው። ይህን ሼፕ እናንቀሳቅሰው። አያችሁት በሼፑ ልክ ተቆረጠ ማለት ነው። ይሄ አልፋ ማት ሲሆን ነው። አልፋ ኢንቨርትድ ማት ሲሆን ደግሞ አያችሁት ቴክስቱ ከታች ነው ከላይ ነው፣ ሼፑ ግን ከታች ሲሆን ሙቭ ያደርጋል ማለት ነው። ይሄኛው አሁን እያደረግን ነው። ሼፓችን ይሄ ነበር። ማቱ እንዳለ ሆኖ እችን አይቦሏን ስናጠፋለት እንደዚህ ይሆናል ማለት ነው። ስለዚህ አሁን እንዴት ነው አኒሜሽን መፍጠር የምንችለው የሚለው እነዚህን እየቀያየር እንጠቀማለን። እነዚህ ትራክ ማቶችን ወይም ደግሞ እየቀያየር እንጠቀማለን ማለት ነው። አያችሁት ሉማ ማት ሲሆን ሙሉ ነጭ አይደለም። ኢትዮጵያ የሚለው ቴክስት ምን ሆነ? ትራንስፓረንሲው ቀነሰ ማለት ነው። ኦፓሲቲ ትራንስፓረንሲው ቀነሰ ማለት ነው። ሉማ ማት አሁን አልፋ ማት ስናደርገው ኢትዮጵያ የሚለው ቴክስት ሙሉ ለሙሉ ነጭ ከለር ነው፣ ኦሪጂናል ከለር ነው የያዘ። ሉማ ማት ሲሆን ደግሞ የተወሰነ ትራንስፓረንሲ ይቀንሳል ማለት ነው። ሉማ ኢንቨርትድ የቅድሙ አይነት ነው፣ ተመሳሳይ ነው። ከለር ትራንስፓረንሲ ይቀንሳል፣ እንደዚህ ይሆናል ማለት ነው። እነዚህን በምስልም በእንትንም እያደረግን አይተናቸዋል ማለት ነው። ስለዚህ ትራክ ማት የምንለው ኮንሰፕት ፎቶሾፕ ላይ ክሊፒንግ ማስክ የምንለው ኮንሰፕት ነው ማለት ነው። አልፋ ማት እናደርገውና አሁን ይሄ አልፋ ማት ነው። እዚህ ጋር እንዲታይ ነው የፈለኩት። ይሄ ሼፕ እዚህ ጋር ይሆንልኝ። ዜን ምንድነው እቺን አልፋ ኢንቨርትድ ሳረጋት ኢትዮጵያ ያጣያለች ማለት። አሁን እዚህ ጋር የቴክስታችንን ምን ፈጥራለታል? አኒሜሽን አለው። ዜን እዚህ ጋር ፕላይ ስናደርገው ሲመጣ አይታይም፣ ግን እዛ ሴንተር ላይ ከሼፓ በላይ እዚህ ጋር እንደምታዩት ከሼፑ በላይ ሲደርስ ግን ቀስ ብሎ እየወጣ ይላል። አያችሁት? ሙቭመንት ፈጠርንለት ማለት ነው። ፎር ኤግዛምፕል የዚህን ሼፕ ከፍ እናድርገው። የዚህ ሼፕ እያየ ነው። በዚች ልክ ያደረኩት ፕላይ አልኩት። ቴክስቱ ሲመጣ ይታያል። አያችሁት?
ቴክስቱ ሲመጣ ይታያል ማለት ነው። የዚህን አኒሜሽኑን እንቀይርለት። ይህን ዋይ ቫሊዩን ወደ ላይ እንውሰድ። ይሄኛውን ከላይ እናምጣው። ሽፍት ይዘን እኩል እንዲሄድልን የሰጠነው ኬፍሬም እኩል እንዲሄድ ሽፍት ይዘን ወደ ላይ ያደረግነው ዜን ፕላይ ስንል ሲመጣ አይታይም። አያችሁት? ከላይ ሲመጣ ሼፕ አለበት ቦታ ላይ አይታይም። ምንድነው የተጠቀምነው? አልፋ ኢንቨርትድ ስለሆነ ማለት ነው አይታይም። ዜን መጨረሻ ላይ ቴክስቱ እናያለን ማለት ነው። ዜን ይሄኛውን አልፋ ኢንቨርትድ ስላደረግነት ይችን ኤቦሏን እናጠፋለታለን። ዜን አኒሜሽናችን በዚህ መልኩ ድሮፕ አውት አድርጎ ይመጣል ማለት ነው። ድሮፕ አውት አድርጎ ይመጣል ማለት ነው። ስለዚህ ትራክማት የሚለውን ደግሞ ይሄ ትራክማት የሚለው ኮንሰፕት ሰፋ ያለ ኮንሰፕት ነው። በተወሰነ ደረጃ ለማየት ሞክረናል። ነገር ግን ወደፊት ትራንዚሽኖችን እየሰራን ስንሄድ የተለያዩ ስሪዲ ኦብጀክቶችን እየሰራን ስንሄድ የምንጠቀመው ነገር ስለሆነ እነዚህን ነገሮች በዚህ መልኩ ብናያቸው ጥሩ ነው ማለት ነው። ቪዲዮም ሲኖረው በፒክቸርም በሽፕም ስንሰራው የዚህን ይመስላል ማለት ነው። በዛሬው ኮርሳችን ፎቶሾፕ ላይ ክሊፕ ማስክ አድርገን እንዴት ማስገባት እንደምንችል፣ ይህን ክሊፕ ማስክ ያደረግነውን ደግሞ ተመሳሳይነት ወይም ደግሞ ልዩነቱ ምንድን ነው የሚል አፍተር ኢፌክት ላይ ትራክማት የሚባለውን ተመሳሳይነት አላቸው፣ ግን አኒሜሽን ላይ ደግሞ እንዴት መጠቀም እንችላለን ትራክማት የሚለውን በዚህ መልኩ ለማየት ሞክረናል። እነዚህ ትራክማቶችን በቀጣይ በትራንዚሽን ኮርስ ወይም ደግሞ ትራንዚሽን እንዴት እንሰራለን በሚለው ላይ ስለምንጠቀምበት በቀጣይ ሰፋ ባለ ደግሞ በደንብ እናያቸዋለን ማለት ነው። ስለዚህ እያንዳንዱ ኮርሶችን ሁሉንም ኮርሶች ከስክራች የጀመርኩላችሁ አንዱ ከአንዱ እያል ወይም ደግሞ ልዩነታቸውን አንድነታቸውን እያየን በደንብ እንድናያቸው ስለፈለኩ ነው። ስለዚህ ዛሬ ፎቶሾፕ እና አፍተር ኢፌክት ላይ ስለ ትራክማት እና ክሊፒንግ ማስክ አይተናል። በቀጣይ ደግሞ ትራንዚሽን ስንሰራ ደግሞ አፍተር ኢፌክት ላይ የሰራነውን ትራንዚሽን ፕሪሚየር ፕሮ ላይ ወስደን እንዴት መጠቀም እንችላለን የሚለውን ነገር እናያለን ማለት ነው። መልካም ጊዜ ይሆንላችሁ። አመሰግናለሁ።